ችግራችን እየተዘራ ያለ አረም አለ። በፖለቲካውም በሉት በእውቀቱም በሉት በጣም እየተዘራ ያለ አረም በጽሁፍ በመጻፍ በማሳተም በብዙ ነገር ያም ይሄን ሲል ይሄም ያን ሲል እኔ አሁን ለምሳሌ ነገር እኔ ቤት ሙስሊም ወገኖቻችን ለጠየቁት መጽሐፍ ቅዱሱ ተጋጅቷል ተበረዟል ብለው ጠየቁት ጉባኤ ቤት ጉባኤታችን ትምርት አለ። አሁን ያ ትምርት እውቀት ነው በቃ መጽሐፍ ቅዱስ ይሄ ይሄ ነገር ተጠቅሷል ይሄው መጽሐፍ ቅዱሱ እኮ አይጋጭም ከዚህ ከዚህ መልኩ እውቀት በቃ አለቀ። እንዴት ይሄን ጻፈ ማን ይሄን ጻፈ እሱማ እንዴ ነው የለም እውቀት ቲክቶክ ላይ የዛይን ምንም ማንወክል ግን አጨብጫቢ አለ ፎሎወር ያለ ግን በቃ ሆይ ሆይ የሚላል በዚህ በኩል አንተ ኦርቶ የኦርቶዶክስን ቁምን በዚህ በኩል ኡስታዝ የኔ ጀግና ምን ግን ባዶች ሆነ እኛ ዝም እንበልና እውቀት ያላችሁ እምጡ ምክንያቱም በእውቀት የተዘራውን ክፉ ዘር የሚያጠፋው እውቀት ነው የሚነቅለው እውቀት ነው። ምሳሌ የሚሆኑ አሉ ኡስታዞች በጣም መልካም ኡስታዞች በጣም እኔ በውስጥ ማወር የሚያወሩኝ አሉ በጣም መልካም ኡስታዞች የሚገርማችሁ ግን አልወጡ። ስለዚህ ኑና እናንተ ኡስታዞች እስልምናው በደም ከታሪክም አንጻር ከብዙ ነገር አንጻር የምታቁት እስቲ እስልምናው ነገር ንገሩን ተርኩልን ያልተተረከ ብዙ ነገር እንዳላም አበ የክርስትናው ነገር እንደዛው የክርስትናው ነገርም ይምጡ መምራል ያልተሰማናችሁ በጣም መልካም ነገሮች አሉ በጣም እስቲ እንደናነቅ የመደናነቀን ይኖራል እንጂ አይደል እስቲ ቁጭ ብለን ስለ እስልምናው ኮንትሪቢዩት አደረገው እንደ ሀገር እንደ በማበረታቱ በመኑ እኔ በኔ ቤተሰብ ውስጥ ከ40 አመት በላይ ጓደኛ የሆኑ ሙስሊም ኢማም አሉ የኛ የኔ እናትና አባት ጓደኛ ሆኑ ደሴ የሚኖሩ ለገናና ለፋሲካ ይሄው ወደ 40 ምናምን አመት በግልካሉ አላቋረጡ በግልካሉ ወደ 40 ምናምን አመት በቃ ያላችሁ ትስስር ፍቅራችሁ እንዲህ ብናወራው እኮ የሚገርም ነገሮች አሉ። የውቀቱን ደግሞ ለኡስታዞች ለሚያቁት እንስጥ። ስለዚህ በየቤታችን ስጨርስን የምንድነው ሐሳብ ያሁን ይሄን ሰሞን ያየነው ነገር ምንድነው ተለየ በቃ አየነው ልባችንን የተዘራብንን የተሞላነው ነገር ፈንድቶ ወጥቶ ነው። በነገራችን ላይ የህታችን አሲያና የህታችን ቅዱስ ጉዳይ አይደለም እንደዚህ የገነነው እንዳይመስላችሁ የገነነው ታምቆ የነበረ ጥላቻ አለ ታምቆ የነበረ መናናቅ አለ ታምቆ የነበረ ቂም አለ እሱ ፈነዳ ከዛ ማነታችን ወጣ። ልቅ በሆነ አንደበት ልቅ በሆነ ቃላት የተጠቀምን ስናጓጥጥ ከፍዝቅ ስናረግ ይሄው እዚህ ደረሰ። ስለዚህ ማነታችን ወፈንድቶ ወጣ። ይሄ ማንነት ምናስተካክለው በማበሪያ ህይወት ያለውን የማበሪያ ህይወት ስስራችንን ቁጭ ብለን እስቲ መልካም ነገሩን እናገር በእውቀት ደግሞ ያለውን በቅዱስ ቁርአኑን በቅዱስ መጽሐፉም ያለውን ደግሞ ቁጭ ብለን ከእናንተ ከኡስታዞች ስር ቁጭ ብለን እንማር ከዛ ስንጨርስ እንመሰጋገን ስንጨርስ ኡስታዝ መምራችን እናመስግናቸው ስለሰጡን ጊዜ ስላረጉልን ስለመጡ እናመሰግናለን ብላቸው እውቀት ይስጡን። መምራኖቹም ከቤተክርስቲያንም ያሉ ደግሞ ክርስቲያኖቹም ሲመጡ ደግሞ በጣም ደስ ብለው እንቀበላቸው። ይሄ በሽሙር የምንጣራው ነገር ይቁም። ይሄ ላይ ካልተሰራ አሁንም ድካም ነው የሆነ ያለው ሳምንት በላይ ያወራንበት ነው። ከዚህ ስንወጣ ግን የምናያቸው ነገሮች በቃ ሁሉ ነገር አፈርስብናልና ስለዚህ እንረጋጋ ስድብ ይውጣ ከሁላችንም እንዋደድ እንፋቀር በእውቀት ላይ ተመሰረተ ወይይትን አስለምዱን ኡስታዞቻችን መምራኖቻችን ቄሶቹም ዲያቆናቱም በእውቀት ላይ ተመሰረተ በቃ እውቀትን ያያዘ እውቀታችንን ደግሞ እንንከባበርበት እንንዋደድበት ታሪክ እንናቅበት ይገርማል እኮ ለካ እስልምና እንዲ ነው ይገርማል እኮ ለካ ክርስትና እንዲ ነው ብለን የምንደመምበት የምናደንቅበት ያንተ መኖር ለኔ መኖር ማስፈልጊ ነው ያንዳችን መጽናት ለአንዳችን መጽናት አስፈልጊ ነው የምንልበት ነገሮችን እናክብር እናያዝ ከዛ በኋላ በፍቅር በሰላም እንኑር። የመጨረሻ መልእክቴ እኔም የራሴን ቤት ልቅረግ ከራሴ ልብ ጀምሮ እዚህ ወተን ምናስመስል ሰዎች አለ ሁላችንም አስመሳዮች ሆነን ለበቃ እንደዚህ ሰዎች ከግሩፕ ስናወራ አንደበታችን የሚጣፍጥ ከዛ ግን ዞር ብለን መርዝ እንዘራለን። ስለዚህ ከኔ መጀመሪያ የራሴን ቤት ላስተካክል የራሴን አንደበት የራሴን ልብ ላስተካክል ከዛ ደግሞ ግሩፓቾቹን እናስተካክል የራሴን ሙስሊም ወንድሜን ሙስሊም ኮንኩ ልምከረው ታው እንደዚህ አትበል
ክርስቲያኖች እንደዚህ አትበል አልተማርክም አላወቅም በዚህ መልኩ አትበል እናስቁመው ለጥቂት ጊዜ ሆነ ለምንሰደበው ግን ይስተካከላል ክርስቲያኑም እንደዛው በማይሆን መልኩ እስልምናው ሲነሳ ነው መረጃ አለ ውቀት ይዛል በከምን አንጻሩ እንደዚህ አልከው ስለዚህ ዝም በል በቃቁ አሁን ምንድነው እስልምናን የሚሳደብ በቀለም ባላ አሜሪካ ሀገር አለ አይደል ተናግራለሁ ተናንተ ያሳፍራል ክርስቲያን ወንድሞችና እናቶቼ ያሳፍራል በቀለን ጎበዘኛ በቀለ ጎበዘኛ ጀግና እያላችሁ እስልምናን ስለተሳደበ በቀለን መታሞግሱ ሰዎች ከበቀለ የባሰ ተሳዳቢዎች ናቸው ለበቀለም ልቦና ይስጠው ለእናንተ ልቦና ይስጣችሁ ታውራችኋል ማለት ነው ልባችሁ ጣፍቷል ማለት ነው አታቁ ምን እንደምትሰሙ አታቁ ምን እንደምትከተሉ ማታቁ ማለት ነው የጭንቅላት ሽባ ሆነናል የልብ ሽባ ሆነናል ማለት ነው ራሳችን ችለን እንዳንራመድ አርጎናል በዚህ በእስልምናው ክርስቲያናን የሚሳደብ ሰው ሲመጣ ጎበዝ ማሻአላ ምትሉ እናንተ እስልምናን አትወክሉ እናንተ አላወቃችሁ አስመሳይ ናችሁ ስሜታይ ናችሁ እናንተ ክፍፍልና ስድድብ ነው የምትፈልጉት እንጂ ዕቀት አትፈልጉ ጥላቻ ነው ልባችኋል ማንንም አይወክል ሁሌም ከስድብና ከክፍፍል ጎን የሚቆም ሰው ማንንም አይወክልም እስልምናውንም አይወክልም ክርስቲያናውንም አይወክልም መልካም እንግዲህ አንድ ጥያቄ ላስተላልፍናችሁ አንድ ጥያቄ ብቻ ላስተላልፍ ነው ለመምህር ኡስታዝ እንዲሁ ለመምህር ዲያቆን ያሬድ ለሁለታችሁ አንድ መልእክት ብቻ ላስተላልፍ ስለፈለኩ ነው መጀመሪያ ከኡስታዝ ልጀምር ነው የፈለኩት ጥያቄ ነው ያው በማክበር ነው እየጠየቅኩ ያለሁት እንጂ አሁንም ሁላችሁም ኡስታዝን በመናቅ እያደረኩ እንዳልሆነ እንድታስቡ ፈልጋለሁ ሁላችሁም በበጎና በመልካም ልቦና ብቻ እንድትከታተሉ ፈልጋለሁ መምህር ኡስታዝ አሁን ያለንበት ቤት የማን ቤት ነው ብለው ያስባሉ? እኔ እንጃ ሐኪም መሰለችኝ ቤቱ አመሰግናለሁ ግን በመጀመሪያ ግን መዝሙራ ያሬድ እንዲሁም ዲያቆን ማቴዎስ እና ዲያቆን ብሩ ሰላም ብያለሁ በድጋሚ ቤቱ የሐኪም መስለኛል እኔ በነገራችን ላይ እንደነገርኳችሁ ነው ማንንም ቤት መግባት አልፈልግም ካልተጋበዝኩ ወይ ካልተጠራው ገብቼም አላቅም ለውይይት እንጂ ለመጀመሪያ ጊዜ ነው ንግግራችሁ ስለማማረኝ የገባሁት ይመስለኛል የሷ ቤት መሰለኝ በትክክል ኡስታዝ ነው የጠየቁት ምሳሌ ለመስጠት ነው እንጂ ለመጥቶ ለማለት አይደለም ስለዚህ ኡስታዝ ቤቱን ለመናገር ነው የሷን ቤት ፌስቡክ አየሁ በኋላ ቲክቶክ ላይ ስለአየኋት በድጋሚ በጣም ደስ ብሎኝ የማያት ልጅ ነችና ቤቷ እንኳን አይጠፋኝም በትክክል እሺ የአኪ ቤት ነው መዝሙር ያሬድ ይሄ ቤት የማን ቤት ነው የአኪ ቤት ነው ያው በደንብ እየታያየናት አይደል አሁን እዚህ ቤት ውስጥ ባለመብት ማነው ነው ትልቁ ነገር አሁን ጥያቄው እዚህ ቤት ባለመብት እኛ ብንሰበሰብም ኮሜንት የሚሰጡ ህዝቦችም 679 ሰው ቢሰበሰብም ያለማንም ፍቃድ ቤቱን ዘግተ ይመጣት ኃላፊነት የሷ መሆኑን እናውቃለን ሁላችንም እሷ ናት ሽላን ታግሳን ቁጭ አለችው እና እባካችሁ ምሳሌ ለመስጠት የፈለኩትኝ በቴሌግራም ለምትሉት እኔ ቴሌግራም ግሩፕ የለኝም በመጀመሪያ ደረጃ ምንም ቴሌግራም የለኝም ዲያቆን ያሬድም ቴሌግራም ከፍቶ ዘመቻ የሚከፍት ሰው አይደለም እዚህ ውስጥ ያለው ዲያቆን ማቴዎስንም ካላወቃችኋቸው እንደዛው ነው ዲያቆን ብሩክም ትዝም የሚላችሁ አይመስለኝም ለምን ብትሉ እነዚህ ልጆች ወይም እዚህ ጋር የምትመለከቷቸው መምህራኖች ከኡስታዝ ጀምሮ ሁሉም ስናትና ክብርን የሚያቁ ሰዎች ናቸው እዚህ ጋር ያሉትና እባካችሁ እዛ አስከፍታችሁ እኛን እየወጋችሁ እዚህ ደግሞ ቅቤ ተቀቡናላችሁ ብላችሁ እየጻፋችሁ ካላችሁ እኔ የማምነው አምላክ ያውቃል እኔ እንደዚህ አይነት ህብረት የለኝም ስለዚህ እሺ በነገራችን ላይ በጻፋችሁት ልክ ማንነትን መንገር ሊሆን ይችላልና ይሄንን አደብ አድርጉ አው ቴሌግራም ግሩፕ ተከፍቶ ሙስሊሙ ኡስታዞችም ሆነ ምንም የማያውቁትንም በዚህ ጉዳይም ላይ የሚሰሩትንም አካውንታቸው እየተዘጋ ነው ስንጠይቅ በአግባቡ እንጂ እንደዚህ አይነት ጥላቻን ያዘለ ምንም አይነት ጥያቄ እንዳትጠይቁ ቢላህ አለይኩም አላህን ልንፈራ ይገባል ምክንያቱም ዛሬ እያንዳንዱ ምን ጽፋጽ ማና ቢላህ አለይኩም መጥፎ ጽሁፍ እዚህ ጋር እንዳትጽፉ መጠየቅ ካለብን እኔ እድሉም ሰጥተውኛል አስገብተውኛል መጠየቅ ባለብኝ መልኩ የሚያውቁት ነገር ካለ እኔ ጠይቃለሁ እናንተ በኮሜንት ምንም አይነት ነገር አትጽፉ ቢላህ አለይኩም አላህን ልትፈሩ ይገባል
ከሰማችሁኝ ጀዛኩም الله خير خير الجزاء ዱንያ ወላኺራ ወንድሜ ታናሽውኛ ክብራችሁኝ አንዴ ዝም በሉ አንዴ ሚውት አርጉ ስል ሁላችሁም ሽያላችሁኝ ስለታዘዛችሁኝ በመጀመሪያ ደረጃ ከኡስታዝ ጀምራለሁ ኡስታዝ እግዚአብሔር ያክብርልን ክብር ይስጥልን ብያለሁ እንዲሁም መዝሙር ያሬድ እግዚአብሔር ያክብርልን ዲያቆን ማቴዎስና ዲያቆን ብሩክም ወደ መጨረሻው አካባቢ ነው የመጡት በጣም ብዙ እህቶች በጣም ብዙ ክብር የሚገባቸው እህቶችንም ኮሜንት ላይ ሰላም ሲያወሩ ሰምተናል እንግዲህ የመጀመሪያው ላስተላልፍ የምፈልገው ነገር እዚህ ውስጥ ትልልቅ መምህራኖች ናቸው ያሉት እነት ለማውራት ከሆነ ሁሉም ታላላቅ መምህራኖች ናቸው ኡስታዝም እንደዛው በሃይማኖታቸው ታላቅ መምህር እንደሆኑ አውቃለሁ አንድ ነገር ግን መናገር የምንፈልገው እባካችሁ አሁን ኮሜንት ላይ ወጥተው መስቀል አድርገው የመስቀል ልብስ ለብሰው የወጡ ሰዎችን አንድ ጥያቄ ብቻ ጠይቋቸው ግራን ሲመታ ቀኝን ስጥ የሚለውን ትቀበላላችሁ ወይ ብላችሁ ጠይቋቸው እንደዚህ የሚባል ነገር አልቀበልም ብለው በአፋቸው ሲያወሩ ታያላችሁ እነዚህ ሰዎች በርግጥ ታዲያ የክርስቶስን ቃል ካልተቀበሉ እነት ክርስቲያን ናቸው ብላችሁ ታስባላችሁ እንደዚህ ነው አያችሁ እነተኛ ክርስቲያን የሆነ ሰው የክርስቶስን ህግ ይቀበላል እነዛን ሰዎች ግን ወጣችሁ የምር ግራም ቢሰጥ ግራም በመጣ ቀኝን ሰጠኛል ብላችሁ ጠይቁት አይሰጧችሁ እስከዛሬ ተመታነው ብለው ክፉ መልስ ሲናገሩ ታያላችሁና አውነት ቤተክርስቲያንን አይወክሉም ነው ለማለትም ፈልገው ሌላው አኪያ ታውቃለች እኔና አኪያ እዚህ ቤት ከመግባታችን በፊት በጣም ብዙ ሰዓት ረጅም ሰዓት አውርተን ነው የገባ ነው እውነት ለመናገር ከሆነ እኔ በእንደዚህ አይነት ነገር ገብቼ አውርቼም አላውቅም አውራትም ስለማልፈልግ ምክንያቱም ስለኡነት የሚቆሙ ሰዎችን የሚያዋርድ ማህበረሰብ ስለሆነ ይበዛውና ለዛ ስል ነው ብዙ ጊዜ የማልገበ የነበረው ዛሬ ግን በድፍረት የገባ ነው ነገሩ ወደ መጥፎ ይሄደ ቤተክርስቲያን ኡነት አባቶችን የማይወክሉ ስርዓት የሌላቸው ስነ ምግባር የሌላቸው ወጣትነታቸው ልብ ብቻ ሞልቶ በፎሎወር ብዛትና ሁከትን ለማስነሳ በሚነሱ ደረጃ የሚሄዱ ሰው ስለሆኑ በዛ ልክ እንድትቀበሉ ምፈልግ አይመስለኝም እኔ እውነተኛ ክርስቲያን እግዚአብሔርን የሚፈራ እውነተኛ ክርስቲያን አንገቱን የሚደፋ እውነተኛ ክርስቲያን አፉን የሚሸብብ አፉን የሚዘጋ ነው እንጂ ለስድብም ለቁጣም ለእልህም ይሮጥ አይደለምና እባካችሁ እነዛን ሰዎች በምንም ተአምር እንድትቀበሏቸው አልፈልግም ምክንያቱም እውነተኛ አባቶችን እዩና ሐሰተኛ የሆኑ ሰዎችን ደግሞ ታዘቧቸው የእውነቴን ነው ምላችሁ በእውነት ዲያቆን ማቴዎስ አሉ ዲያቆን ብሩክ አሉ ዲያቆን ያሬድ አለ እዚህ ጋር የቤተክርስቲያን ተወካዮች ስለ ቤተክርስቲያን ቢያወሩ የሚያምርባቸው ዲያቆን ያሬድ ዛሬ ስለ ክፋት ቢያወራ ግን ዲያቆን ያሬድ አቁም ነው ምን በቃ ቤተክርስቲያን ክፋትን አታስተምርምና እኔ ከራሴ ቤት ነገ ጀምራለሁ ብያለሁ ዲያቆን ያሬድ መምህር ኡስታዝን እንጋብዛቸዋለን ብያለሁ በቤታችን መምህር ኡስታዝን ጋብዛቸዋለሁ ብያለሁ ታላላቅ መምህራኖቻችንን የነሱንም እንጋብዛለን ስርዓት ባለው አንድ ሰው ቀና ብሎ ሊመለከታቸው ሊሰድባቸው በማይችልበልክ እንሄዳለን መዝሙር ያሬድ ታውቃለህ ከነ ዲያቆን ማቴዎስ ዲያቆን ብሩክ ያውቃሉ ይያስባለሁ አንድ ሰው ማንን የመሳደብ አቅም አይኖርም ማን ስለሆነ ነው ማንን የሚሳደበው የማንን ቤት ማን ማዘጋት ይችላል ነገ ተለውጦ በሌላ መንገድ ይመጣል ግን ስለ እውነት ሰላምን ብቻ ሰው በመሆን ውስጥ ሰላምን ብቻ በዛለ ሁላችንም ይሄንን ይሄ ቆሻሻ ነገር የሞላውን ነገር ማጥፋት እንችላለን በያስባለሁ እንግዲህ እኔ ፍቃድ ከሰጣችሁኝ እነ ዲያቆን ማቴዎስን ዲያቆን ብሩክን እንዲሁም መዝሙር ያሬድን መልካምና በጎ ማረጋጋት የሚችሉ ናቸው በያስባለሁ መዝሙር ኡስታዝም አሉ አክብረው በጣም በክብር ነው ቤታችን መተው ያሉትና እሳቸውን አክብሩልኝ ኡስታዝ ከፈቀዳችሁልኝ መዝሙር ያሬድ ዲያቆን ማቴዎስ እንዲሁም ብሩክ እህት ያኪያ ከፈቀድሽልኝ እኔ ረፍት ላድርግ በጣም በቃ ከዚህ በላይ አቅም ይኖረኝ አይመስለኝም በጣም እየደከመኝ ነው አይተሻል ቀኑ ሙሉ ያልኩበትና በጣም ይቅርታ ነገ ግን እውነት ለመናገር ከሆነ በኔ ቤት ቪዲዮ ሰርቼ ይሄንን ነገር ለመቃወም ትክክል ያልሆነ ነገር አካይ ለመቃወም ቃል ገባለሁ ለሁላችሁም ለመጀመሪያ ጊዜ ነው ቪዲዮ ሰርቼ መቃወመው መዝሙር ያሬድም እንደዛው ጥሩና መልካም ያለውን ነገር በመቃወም ቤታችንን እናጽዳ ዲያቆን ማቴዎስ አድራውትን እርሶ ቪዲዮ ሲሰሩ ብዙ ሰው በደንብ ስለሚመለከት ማንንም ሰው የማንንም አካውንት እንዳያዘጋና መልካምና ሰላም የሆነ ነገር እንዲመጣ አደራሎታለሁ ዲያቆን ብሩክ በገቡበት በሚያስተምሩ ቤት ሁሉ እውነተኛ ክርስቶስን የሚመስሉ ልጆች እንዲገኙ አደራ ሌሎችን መኮንን ያለብን ሁሉ አቁሙ ብለን እንድንናገር አደራላለሁ
ኡስታዝ በርሶ በኩል ያሉትንም ልጆች ይቃወሙ መልካም ነገር እንዲያደርጉ በጎ ነገር እንዲጠብቁ ተስፋ የቆረጡ ካሉ ተስፋ እንዳይቆርጡና ሰላም እንዲመጣ አደራሎታለሁ። አኪያ እህቴ መልካም በጎ ጥሩ ነገር የሚደረግበት ቤት እንዲሆንልሽ ሁሌም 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 እንግዲህ ያየሽ ነው ኦርቶዶክስ ያከብርሻል ሙስሊሙ ያከብርሻል ሌላው ሃይማኖት ያከብርሻል ኡነትን ስለያሽ ነው። ስለዚህ በእውነት ቀጥልሻለሁ እውነት ያድናል እውነት ትልቅ ነገር ያመጣልና ሁላችሁንም አመሰግናችኋለሁ እግዚአብሔር አምላክ ያክብርልኝ በየሃይማኖታችሁ እግዚአብሔር ያክብርልኝ ብያለሁ ሰላማችሁ ይብዛ። እሺ እና አመሰግናለሁ ዳሙዬ በጣም ክብርልን እንደዚህ የወጣት ሽማግሌዎች አስፈልጉናል ብያምናለሁ የሚያወያዩ የሚያነጋግሩ የሚያቀራርቡ እና ስላረከው ነገርም እናመሰግናለን። እንግዲህ ኡስታዝን ብንሰማቸው በጣም ደስ ይለኛል ረጅም ሰዓት ለሳቸው ጊዜ አልተሰጠም እኔ ደግሞ ካዳም ደረከብና ፕሮግራም ለምራ መሰለኝ ታናሽም ስለሆንኩኝ ወላችሁም እዚህ ያላችሁት ልታዘዝኔ ስለዚህ ኡስታዝን እንስማቸው ኡስታዝ ቢናገሩ ደስ ይለኛል። አዳምን ግን እንድታመሰግኑ ትፈልጋለሁ እንደዚህ ቀን ለሆኑ ልቦች ቀን ለሆኑ አንደበቶች ምንም የእምነት ጉዳይ አይደለም ቀንነት ብቻ ስለሆኑ እናመሰግናቸው ለንጸልላቸው ይገባልና አዳምን አመስግናችሁ አዳምን እንሸኛለን። እንግዲህ ስለዚህ ከኡስታዝ ልጀምር ኡስታዝ ያመስግኑትና ከዛ መምራኖቼ ደግሞ እንዲያመሰግኑት አድርገን ወደ እርሶ ተመልሰን ሐሳቦትን እንሰማለን። እሺ በጣም አመሰግናለሁ ያው በመጀመሪያ የቤቱን ባለቤት እጅግ አድርጌ አመሰግናለሁ ወንድሜ የእውነት ነው ምለው ምን እንደምን አላውቀኝ እንደዚህ አይነት ነገር ገጥሞኝ አያውቅም የእውነት ነው ምላችሁ አላህ ይጠብቀ ሐቁን አላህ ያሳውቀህ በጣም ነው እኔ እንጃ የሂዳያው መንገድ ይክፈትልህ በጣም ነው ማመሰግነው ወንድሜ ደስ የምትል በጣም ደስ የምትል ምን አይነት እንደሆንክ ባይህ ራሱ ደስ ይለኛልና ደስ ይላል በቃ ማለት ወጣትነት በዚህ መልኩ ሲሆን ደስ ይላል በጣም ደስ ይላል እንጂ ይሄ ሁላችን የምንፈራው አይነትና ገና አፉን ሲከፍት እጭ መጣ እንደ የምንላቸው እና ቃልን ቲክቶክ ላይ ሚዲያ ላይ የምናያቸው የዚህ አይነት ወጣት አለመሆን ምናልባት ነገ የምታፈራው ፍሬ በጣም ጣፋጭ ይሆናል ብዬ አስባለሁና አላህ የሂዳያውን ሰበብ ያድርግልህ ብዬ መምህር ያሬድ የወጣት ሽማግሌ ነህ በጣም ደስ ይላል እና እናመሰግናለን። እንደውም ቻሌንጅ ማድረግ ያለብን ምን መሰያገንበት ግዚያ እንደሰው እኮ አብረን ነው የምንቆመው በመጨረሻ እንደሰው አብረን ነው የምንቆመው ብዙ ቆመን ያሳለፍናቸው ነገሮች አሉና ስለዚህ እንደዚህ ሲያልቅ ሁሌም እኔ የምፈልገው ሲያልቅ በቃ በፍቅር በሰላም ተመራርቀን ተዋደን መሆን ስላለበት ነውና እና መሰግናለን አዳሙዬ ረጅም እድሜ ኑርልን የወጣትነት ዘመንህ እንደዚህ በማስተዋል በእርጋታ በትህትና የተሞላ በፍቅር በደስታ በበረከት የተሞላ ይሁንልህ አዳሙዬ እግዚአብሔር ይስጥልን። እግዚአብሔር ያክብርልኝ ሁላችሁንም ኮሜንት ላይ ያላችሁትንም እግዚአብሔር ያክብርልኝ አኪያ እህቴ ክበሪ በርቺ ጠንክሪ እህቴ እግዚአብሔር ያክብርልኝ ሁላችሁንም የሰላም የፍቅር የሰላም ያርግላችሁ ቆይታችሁን እግዚአብሔር ያክብርልኝ ሁላችሁም እንደየሃይማኖታችሁ አምላክ ይስማችሁ ሰላም ሁኑልኝ። እሺ አሜን አሜን እናመሰግናለን። ኡስታዝ ወደርሶ ልመለስና እስቲ ደርሶ እኔ ሲናገሩ ደስ ይለኛል ኡስታዝ በነገራችን ላይ በጣም እውነት በጣም ነው በቃ ልቤ የሚያርፈው ሲናገሩ ሰማውታለሁና በቃ ኢትዮጵያዊነት አይውበታለሁ ብልሃት አይውበታለሁ ጥበብ አይውበታለሁ ብስለት አይውበታለሁ ትህትና አይውበታለሁ በቃ ትምህርት ቤት ነው ለኔ እኔ ብዙ ሰው ለኔ ትምህርት ቤት አለ የግድ ትምህርት አራ የሚሆነኝ ሰው ከቤት እምነቴ ብቻ አይደለም በጣም ብዙ አርያ ምሳሌ ሆኑ በሌላ ቤተ እምነት ያሉ አባቶች አሉን ትላልቅ ሰዎች አሉን ወጣቶች አሉን ጀግና ጀግና ሴቶች እህቶች አሉና በእስልምና ውስጥ ማደንቃቸው ሞዳቸው ምሳሌ አርያ ማረጋቸው እየርኩበት የህወቴ ምሳሌ አርያ ማረጋቸው አሉና እኔ ከሰማው ጀምሮ ኡስታዝ እርሶም እንግዲህ ከዛ ወገን ነውት እስቲ እንዲናገሩ በጣም ፈልጋለሁ ስለዚህ ባለው ሁኔታ ላይ አሁን ባነሳ ነው ላይ ወደፊትስ እንዴት መሆን አለበት የሚለውን ነገር ምክሮትንም እንግዲህ ትግሳጼም ካለ እንቀበላለን ስለዚህ እርሶ ለድልስጥ ትግሳጼም በመጀመሪያ አድኑን ስለሰጠኝ በድጋሚ አመሰግናለሁ ግን አደራችሁን በአደራ አምላችሁ ከስሜ ውጪ በአደራ በምንም እንዳትጠሩኝ ማለት በቃ ያው ልክ እንዳንተ ነኝ ሁላችንም ተመሳሳይ ነን በጣም ነው ማከብራችሁ
ምክንያቱም የትኛውም እምነት ላይ ሆነን መከባበር ግድ ነው። ኢትዮጵያዊነት ደግሞ አንድ ራሱ የሆነ ልብስ አለው። ያ ልብስ ደግሞ እኔ ጋም አንተ ጋም አንቺ ጋም ሌሎች ሙስሊም ሴቶች ጋም እንዲሁም የኦርቶዶክስ ክርስቲያን ሴቶች ጋር ያለ ልብስ ነው። ይሄ ሁላችንም ጋር ሊኖር ይገባል። ኢትዮጵያዊነት እምነታችን እንዳለ ሆኖ ማለት ነው። እኔ አቋሚ አንድ ነው፣ ዛሬም ነገም ሁሌም አቋሚ አንድ ነው። እኔ ተሳዳቢዎችን ወይ ደግሞ ሚዲያ ላይ ወጥቶ የእምነትን ማንነት ሊያሳጡ የሚሞክሩ ሰዎችን አልቃወምም። የማልቃወምበት ምክንያቴን ከመዘርዘሬ በፊት ግን አንድ ነገር ማለት እፈልጋለሁ። ሁላችንም የተሰጠን አንድ አእምሮ አለ። እዚች ጋር 830 ሰው አለ። አንድ ጊዜ ኮመንቱን አቁማችሁ ኦርቶዶክስ እምነት አማኝ ይኖራል፣ ፕሮቴስታንት ይኖራል፣ ሙስሊም ይኖራል እና እስቲ አንድ ጊዜ ሁላችንም ኮመንት እናቁምና ለምንድን ነበር የተፈጠርነው እንበል። ሁላችንም ለራሳችን ጥያቄ እንጠይቅ። ማለት የተፈጠርንበት ኦርቶዶክስ እንደ ኦርቶዶክስ፣ ፕሮቴስታንቱ እንደ ፕሮቴስታንት፣ ሙስሊሙ እንደ ሙስሊም፣ ሁላችንም ለምን ዓላማን የተፈጠርነው? ልክ የሰው ልጅ ዓላማውን ሲያቅ ግቡንም ያውቃል። ዓላማውን የማያውቅ ሰው ግን ግቡን አያውቅም። ምክንያቱም የተፈጠረው ለምን እንደሆነ ስለማያውቅ ማለት ነው። ቅድሚያኛ በእኔ በሙስሊም ወንድሞቼ ወቀሳም ልበለው ምክርም ልጀምር። ሙስሊም ወንድሞችም እህቶችም አላህ ሱብሓነሁ ወተዓላ በቁርአን ላይ አደራችሁን የሌሎችን እምነት እንዳትነኩ፣ የሚያምኑበትንም የሚያመልኩባቸውንም አማልክቶቻቸውን ወይም ደግሞ የሚያመልኩባቸውን የትኛውንም ነገር እንዳትነኩ። ለምን? የእናንተን እምነት ይነካሉና ጥንቃቄ አድርጓል። ይህንን ደግሞ የአላህ መልእክተኛ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ደገሙት። አደራ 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 ብለው አስጠነቀቁን የሰዎችን እምነት እንዳንነካ። ምክንያቱም የሰዎችን እምነት ማክበር ካልቻለን እና የሰዎች እምነትን እምንነካ ከሆነ የእኛም እምነት አይከበርልንም፣ እንዲሁም ደግሞ የእኛንም እምነት ይነካል። ስለዚህ መጀመሪያ ልንጠነቀቅ የሚገባው ሙስሊም ለሆናችሁ በአጠቃላይ የትኛውን ቦታ የትኛውን ቤት ገብታችሁ ኮመንት ላለመስጠት እና ዲዩቲ እየሰራን ስድብ፣ የተለያየ ነገር የምናደርገውን አደብ እንድናደርግ ነው የምጠይቀው። ከዛ በኋላ ግን ምናልባት ውይይቴ ላይ ከዚህ ጋር ወይ አሁን ይሄ እንደ ውይይት ሳይሆን እንደ እንግድነት የገባሁበት ነው። በዚህ ኬዝ ግን ከአንድም ሁለት ሶስት ቤት ተጋብዤ ገብቻለሁ። ሙስሊሞች ቤት አንድ ቤት ብቻ ነው የገባሁት በግብዣ መልኩ። እኔ ሰዎች ቤት ብዙ ጊዜ አልገባም። ሙስሊሞች የሚጨፍሩ የሚዘሉ ምናምን ቤቶች ገብቼ መቆጣት ነው ስራዬ፣ መምከር ነው ስራዬ። ያው ቪዲዮ ላይ የሚታየው እኔ የምለቀው ከዛ ውጭ ነገር የለም። ያው የስነ ጽሁፍ ተማሪም ከመሆን አንጻር እዛ ላይ ነው በብዛት ትኩረት የማደርገው እና ሰዎችን እንደ ስራ አድርጌ የሚይዘው። አቋሚ አንድ ነው ስልህ ምናልባት ውይይት ላይ ያኔ ብዙዎቻችሁ ተመልክታችሁኛል እና እኔ መምህራኖች ዘር እንዝራ ነው የምለው። አስተማሪዎች ለምሳሌ ትምህርት ቤት ስንማር መልካም አስተማሪና መጥፎ አስተማሪን አስተሳሰባችን ራሱ ለሁለቱም የተለያየ ነው። እንትን ቲቸር እኮ ደስ ይላል እንላለን፣ እንትን ቲቸር የሚያስተምረው በጣም እንዲህ ነው እንላለን፣ ይሄ ቲቸር ግን በቃ እንዲህ ነው ይመታኛል፣ እንዲህ አይገባኝም፣ እንደዚህ ነው የምንለው። እዚህ ቦታም ሶሻል ሚዲያ ስናገኝ ቢያንስ የምናስተምራቸውን ተማሪዎች ልክ ቅድም ደጋግሜ እንደምናገረው ከዚህ በፊትም እንደምናገረው ዘር እንደ መዝራት ነው። ተማሪዎችን ማስተማር ማለት ዘር እንደ መዝራት ነው። የምንዘራው ዘር ከአረም ነፃ አድርገን እናስተምር፣ ከአረም ነፃ እናደርጋለን። የተሻለ ትውልድ መፍጠር የምንችለው እኛ ጋር ያለውን እውነታ መስጠት ስንችል ነው። ሁለት አይነት ሰዎች ከሆንን ሁለት ነገር ነው ከኛ የሚወስዱት፣ ውሸትም እውነትም ማለት ነው። እውነትን ብቻ ይዘን ግን ሐቅን እውነትን እንደ እውነትነቱ ለትውልድ ማስተላለፍ የሚችል ትውልድ መፍጠር ከቻልን መቅረጽ ከቻልን እኛ ጋር ችግር ስለሌለ የምንገራውም ተማሪ ጋር ችግር ሊኖር አይችልም። ምንም ችግር አይኖርም። ዛሬ ያለው ነገር ሊፈጠር አይችልም። ዛሬ ያለው ችግር እኮ ከፈጠሩት በላይ ሌሎች በጣም እንደው ጥሩ እንትን ጉዳዩን ጥሩ አድርጎ ይመሩታል ተብሎ የሚሉ ሰዎች ነው በብዛት ያቀጣጠሉት ያጦዙት። ምን ያሉት? በየትኛውም ሁኔታ ላይ ሰው ጥፋት ሲያጠፋ ያጠፋ ሰው አይደገፍም በምንም ሁኔታ፣ በየትኛውም ሁኔታ። ለምሳሌ እኔ መዝሙረ ያሬድ በሌለበት ሙልጭ አድርጌ እሰድብሃለሁ ምናምን፣ ወይም ደግሞ አንተ ያለውን ከሆን እላለሁ እቀጥፍብሃለሁ።
እኔ መዝሙር ያሬድ መጥቶ ይቅርታ አስካላለኝ የመዝሙር ያሬድ ወንድምም ሆነ ማንንም እኔን ይቅርታ ሊያደርግልኝ አይችልም በምንም አይነት ሁኔታ ማለት ነው። የሱን ክብር ነው የነካሁት፣ የሱን ማንነት ነው የነካሁት። ይሄ የሰው ልጆች ላይ ሁሉ ሊኖር የሚገባ ነው። ዲያቆን ማቴዎስን እኔ ሰድቤው የኔ ወንድም ይቅርታ ለኔ ሊልልኝ ይሄዳል እንጂ እሚሄደውም ዲያቆን ጋር ልክ ሽማግሌ እንደመላከ እሳቸው ጋር ይሄድልኛል እንጂ ከእሳቸው ውጪ ሰው ጋር ሄዶ ይቅርታውን ሊያስብልልኝ አይችልም። ትልቁ ነገር ይሄ ነው። ሰውየው ባለበት ይቅርታ መጠየቅ፣ ይቅርታ አድራጊም የተበደለ ሰው ነው። ብዙ ነዳ የገደልከው ሰውና በጥይት የገደልከው ሰው እኩል አይደለም። አንተ በጥይት የገደልከው ሰው ገለሃልና በደሙ የደም ካሳ ያስፈልጓል። ሶስት አይነት ክፍያዎች አሉ። አንደኛው የሞተበት ቤተሰብ የሞተውን ትክክለኛ ደሙን ማግኘት አለበት ይላል። ሰዎቹ መልካም ከሆኑ ግን በገንዘብ ካሳ እንዲቀየርለት፣ ምክንያቱም የሟች ቤተሰብ ነው የተጎዳው። ሌላው የሟችን ቤተሰብ ችግር የሚያውቅ የለም፣ ማንም አያውቅም። የሞተበትና የተጎዳው ብቻ ነው የሚያውቀው። በገንዘብ ደግሞ የማይችሉ ከሆነ ቤተሰቦች መልካም ከሆኑ በይቅርታ ይለፈው፣ ሞትንም ያህል ነው ማለት ነው። በይቅርታ ይለፈው። በመኪና አደጋ ደግሞ አሁን ገለ ወስዶ ፍርድ ቤት አንተም ማቆምና ድንገተኛ ነው አውቃ አይደለም ያደረከው፣ ፍርድ ቤት ማቆም መክሰስ ምናምን እንደ እስላም አይደገፍም። በፍጥነት የደሙን ካሳ የምትከፍልበት መንገድ ነው ካለ በራስ ከሌለ ሰው ተባብሮ ያንን እንዲሸፍንልህ ነው የሚደረገው። እኛ ጋር አሁን ያለው እየሆነ ያለው ገዳይም ይደገፋል፣ አጥፊም ይደገፋል፣ ዘራፊም ይደገፋል፣ ውሸታምም ይደገፋል፣ ሁሉንም እንደግፋለን። በሌላ በኩል ግን ሌላ ስራ እንሰራለን። እኔ በጣም ውስጤ እውነቴን ነው የምልህ ከምናገረው ውጭ አይነት ሰው አይደለሁም። ለራሴ ራሴ የሚያውቁኝ ተማሪዎችም እኔን የሚያውቁም ሰዎች ያውቁኛል። ከምናገረው ውጭ ሰውም መሆን አልፈልግም። ከውይይት በኋላ እኔ ልቤ ተሰብሮ ነበር፣ በጣም በጣም ከውይይት በኋላ አዝኜ ነበር። ጋበዙኝ ሁለት ሰዎች ወይም ደግሞ ውይይቱ ላይ ከሚያወያዩ ሁለት ሰዎች አንዱ አቡ አሚራ ነው፣ አንደኛው አንድ ወንድማችን ነበር። እና ሁላችንም እኔ ያነሳሁት ሀሳብ ላይ ማለት በሚቻል ተስማምተን ቤቶቻችን እናጽዳ፣ ተማሪዎቻችን እንግራ፣ መምህሮች ስራ መስራት አለብን በሚል ተስማምተን ወጥተን ነበር። እዛው ከወጣን ሌሊቱ ላይ ግን ከኛ ውይይት የነበረው ሰው ሁላ የሰራው ቪዲዮ ለእኔ በጣም ልብ ሰባሪ ነበር። የእውነቴን ነው የምለው፣ ወላሂ ነው የምላችሁ። ቅድምም ስናገር ነው ልብ ሰባሪ ነበር። እስከ ትላንትናዋ ድረስ ከዛ አቋም ሳይቀየር ሰላምን እናስፈን ተባብለን፣ ነገር ግን ሌሎች ነገር ሲሰሩ ነበር። ግን እኔም የማውቃቸው መምህራኖቹ እንኳን ይህን ድርጊት ሲያደርጉ አላየሁም። የማውቃቸው በእኔ በኩል ያሉ መምህራኖች በጣም ትልቁ ስህተታችን የምንናገረውን መኖር ካልቻለን፣ የምንናገረውን መተግበር ካልቻለን በጣም አደጋ አለው። በጣም ማለት ነው። አደጋው ምንድን ነው? መዝሙረ ያሬድ ኡስታዝ አቡ ፈውዛን ብለህ ወይም ደግሞ አቡ ፈውዛን እንወድሃለሁ፣ አከብርሃለሁ፣ ስራህን እንዲላለሁ ብለኝ ኋላ ሄደ የሆነ ነገር ብትለኝ ወይ ደግሞ እኔ መዝሙረ ያሬድ ንግግርህ በጣም ደስ ይላል፣ በጣም የምትማርክ ሰው ነህ ብዬ እዛ ጋር ሄጄ ዝም ብሎ ነው እባክህ እሱ እንደዚህ ምን አይነት ሰው ከሆንን በእኛ አረብኛ ትርጉሙ ምን ይላል? ንፍቅና ይለዋል። ሙናፊቅ ይባላል። ይሄ ማለት ሁለት ፊት ማለት ነው። ሙናፊቅ ደግሞ በጣም የተጠላ ነው ከእምነት። ስለዚህ ሁልጊዜ በቤታችንም ይሁን በሰው ቤት ላይ የምናስተምረውን መተግበርና የግድ ልንኖረው ይገባል። የዚህ ጉዳይ መቀጣጠልና መንደድ ትልቁ መንስኤም ሁለት ሰዎች ቢሆኑ፣ ነገር ግን በጣም ጉዳዩ እንዲቀጥልና እንዲጦፍ ደግሞ ያደረጉ መምህራኖች በአግባቡ በየቤቱ ተገብቶ ውሳኔ መስጠትና እንዲህ ነው ብሎ መግራት አልተቻለም። በሙስሊሙም ይሆናል በኦርቶዶክስም ይሆናል። ከዛ በኋላ ደግሞ ታዋቂ የሚባሉ ቅድም ወንድማችን አላህ በረካ ያርገው አሁን የወጣ ወንድማችን ሲናገር ነበር እና ትልልቅ ፎለር ያላቸው ሁላ ወጥተው በጣም ደስ የማይልና የሚያም ነገር ሲናገሩ ነበር። ይህንን መግራት የምንችለው ዲያቆን ማቴዎስ ምናልባት 300 400 ሰው 5000 ሰው ይኖራቸዋል ቁጭ አድርገው ይሄ ነው ቃሉ ይህንን ተግብሩ። መዝሙረ ያሬድም እንዲሁም ሌሎችም እዚህ ጋር ያሉ መምህራኖች አቡ ፈውዛን እንዲሁም ደግሞ የሙስሊም መምህራኖች ቁጭ አድርገው ምናልባት ዛሬ ላይቭ ላይ አይታችሁን ከነበረ ይሄ ነበር ትምህርቴ።
አደራ ኦርቶዶክሶች ቤትም ሄደን ኮመንት መስጠት እንደሌለብን። እኔ ያው ኦርቶዶክስ ምናምን ማለት የጀመርኩት አሁን ነው፣ በዚህ ኬዝ ነው። እኔ ኬዜ ወላሂ ነው ምላክ ሙስሊሞችን ማስተማር ነው። ሙስሊሞችን ደግሞ ማስተምረው አጨፍሩ፣ አትዝለሉ፣ እንዲያታድርጉ ነው። ሌላ ነገር ውስጥ የለንም፣ መግባትም አልፈልግም። ይሁን የከበደ ስተት ሲኖር ያንን ስተት ልቃወም እወጣለሁ እንጂ። ግን አሁን እየሆነ ያለው ግን ከዛ ተቃራኒ ስለሆነ እዚህ ስር ከተተን ማንተዋወቅ ሰዎች ምናልባት አሁን የተገናኘንበት መልካም ልንሰራ ወደፊት ሊሆን ይችላል። ነገር ግን የተገናኘንበት መንገድ የሚያሳምም ነገር ነው ሁላችን የሚያገናኘንና ይሄ ግን ከዘሩ ነው ከምንዘራው ዘር ነው ከአረም ጋር ስለዘራ ማን ነው ከአረም ጋር ስለበቀለ ነው። ስለዚህ አሁንም ከኛ የሚጠበቅ ነገር አለ። አረሙን እናዝዳው እና ምናልባት የዘራነውም ዘር ጥሩ ካልሆነ ጥሩ የሆነ ዘር መዝራት ይኖርብናል። እና ይሄን ማድረግ ካልቻልን ማን ነው ከቻልን ትውልዱ ይስተካከላል። ምንም አትጠራጠሩ፣ ትውልዱ ይስተካከላል። ነገር ግን ሌሎች ነገሮችን ልክ ባለፈው እንደነበረው ተነጋግረን ወተንም መልካም ነገር ላይ መልሰን ማንውልና ማንዘወትር ከሆነ ጥቅም ላይኖረውም። አሁንም እነዚህ እህትና ይሄ ማን ነው የወጣ ወንድማችንና ይቺ ልጅ ይኸው ስንት ሰዓት ሙሉ ስንወያይ ቁጭ ብላ ነው የምትሰማው። ይሄ ትልቅነት ነው። ይሄ ልጅም አሁን አንተ የምትናገረው መምህራኖችን በጣም ክብር ያለው ንግግርና ደስ የሚል ነገር ነው እንትን እያለን ያለ ነው። እና ይህንን ደስ የሚለውን ነገር መሬት ማውረድ ከቻልን አትጠራጠሩ፣ አይከፋንም፣ አትጨነቁም፣ አይጨንቀንም፣ አናዝንም፣ አታዝኑ። ምክንያቱም መሬት ከወረደ ጥሩ ትውልድን ነው የምናፈራበት። እና ይህንን ማድረግ ብንችል ነገሮች ይስተካከላሉ ብዬ አስባለሁ። እውነቴን ነው የምላችሁ። ምንም እንኳን የማያውቁ ሰዎች ማለት የማያውቁ ስል ምናልባት በዚህ በግጭቱ በዚህ በተፈጠረው ሃይማኖታዊ ጉዳይ ዲዩቲ ሰርተው የሆነ ነገር አጥፍተው የሆነ ነገር ብለው ያሉ ሰዎች ምናልባት እንደዚህ አይነት ነገር ቢደረግባቸው ኦኬ። ግን ማንኛውም ሰው እንዳለ ሰው ተለቃቅሞ በጣም ብዙ ሰው ነው አካውንቱ የተዘጋው። አካውንት የመዘጋቱ ጉዳይ እኔ አስጨንቆኝ አይደለም፣ ቅድም ተናግሬያለሁ። ግን እንደ ግሩፕ ተሰብስቦ ቴሌግራም ላይ ቪዲዮውላ ምናልባት ቪዲዮ እንዴት አድርጋችሁ አካውንት መዝጋት አለባችሁ ብሎ ሲያስተምር እንኳን ቪዲዮ ተለቋል። እስቲ ለምንድን ነው ምን አይነት ጥቅም አለው ይህንን ማድረግ? መምህር የሚያስተምር መምህር እንኳን በምን ምክንያት አካውንቱ ይዘጋል? እኔ በጣም የገረመኝን ነው ያስተማኔ። ያንተን አካውንት እንዴት ብዬ ነው ላዘጋብህ የምችለው? ሰዎች የምትገራ ሰው የምታስተምር ሰው በምን ምክንያት አካውንቱ ይዘጋል? እንደነዚህ አይነት ነገሮች በጣም ብዙዎች እየጠየቁ ስለሆነ ለእናንተ ነው እንትን ልል የፈለኩት። ጠያቂዎችም ከዚህ በኋላ ይህን ጉዳይ እንዳያነሱት ነው። ከዛ ውጭ ግን አላህ አክብርልኝ፣ እጅግ አድርጌ ነው ሁላችሁንም የማከብራችሁ፣ እጅግ አድርጌ ነው የማመሰግነው። የተገናኘንበት መንገድ የከፋ ቢሆንም ምናልባትም ግን መልካም ነገር ልንሰራ ሊሆን ይችላልና እህታችን ይህን ቤት ለእንደዚህ አይነት መልካም ውይይትና ደስ በሚል በተረጋጋ መልኩ እንድንወያይ ስላደረግሽኝ አመሰግናለሁ። መዝሙረ ያሬድ ብትናገር ደስ ይለኛል ስትል ሰምቻለሁ። እና አንተን የማስደስት አይነት ሰው አይደለሁም፣ ካስደሰትኩህ ግን ከኔ አይደለም ከፈጣሪ ነውና ፈጣሪ አክብረህ እጅግ አድርጌ ነው የማመሰግነው፣ በጣም አድርጌ ነው የማመሰግነው። ኮመንት ላይም ብዙ ሙስሊሞችም የኦርቶዶክስ እምነት አማኞችም የምስጋና ጽሑፍ ስትጽፉ እያየዋችሁ ነው። ለሁላችሁም አላህ ያክብርልኝ፣ የሂዳያ መንገድ አላህ ይፈትላችሁ ለሁላችሁም ላለው እጅግ አድርጌ ነው የማመሰግነው ሁላችሁንም። በጣም በዚህ አጋጣሚ አከብራችኋለሁ ሁላችሁ። እዚህ ያሉትን መምህራን እንደዚህ ናቸው፣ የማይጠገብ አንደበት ያላቸው ናቸው፣ ሁላችንም ልባችን የሚያሳርፉ ናቸው። ከእርሶ ትልቁ የወሰድነው ነገር ምንድን ነው? ሁላችንም ቤታችንን እናጽዳ። እዚህ ወተን አሁን ስንጨርስ ወተን ደግሞ ይህንኑ ባህሪ ይህንኑ አንደበት ይዘን በየቤቶቻችን እናስፍን፣ እንዝራ፣ መልካሙን ነገር የተዘራውን ክፉ ነገር እንንቀል። የሚያውቁ ሰዎች፣ የተረጋጉ ሰዎች፣ ሁለቱም እውቀት ያላቸው ሰዎች ቤታቸውን በትምህርት ልጆቻቸውን በትምህርት ይግሩ። ከስድብ ከእለኝነት ከመሰዳደብ ከጥላቻ የወጣ ትውልድ እናፍራ። እኛ ደግሞ ምሳሌ እንሆን፣ ከኛ ጀምር ነው ትልቁ ነገር። የእርሶ መልእክት ይሄ ለሁላችንም የሚያስፈልገን ነገር ነው። የሚገርመው ነገር እንኳን ሆነ፣ በቃ ሆነ፣ የሆነው እንኳን ሆነ። ለምን ይኸው የፈነዳው ፈነዳ። ከዛ ደግሞ እንድንናገር እንድንቀራረብ ሆነ። ኡስታዝን አላቃቸውም ግን እንዳቃቸው ሆነ፣ እንድማርባቸው ሆነ፣ ይኸው ዛሬ እንድንሰበሰብ ሆነ። መጨፈር ማበድ፣ ስለ ዘር ስለ ሌላ ነገር መቁጠር ስንችል እዚህ ቁጭ ብለን ግን እንዴት አድርገን አገራችንን በየስደቱ የተንከራተተውን የሚሰቃየውን ሰው በኢሳት እኮ በኩላሊት ፌሊየር
በካንሰር በብዙ መከራ ውስጥ የሚያልፉ እኮ ሙስሊም ወገኖችም አሉ፣ ክርስቲያን ወገኖችም አሉ በየዓለሙ የተሰራጩ። እነሱን የምንረዳበትን ጊዜ ነው። ሀገራችን የምንረዳበትን ጊዜ ነው። ስለ ሀገራችን ፍቅር፣ ሰላም የምንረዳበትን ጊዜ ነው። የሚበሉት የሌላቸው የበዙበት ሀገር ውስጥ የዛ ሀገር ባለቤቶች ነን። እኛ እዚህ እንባላለን። እህትና ወንድሞቻችን ኢትዮጵያ ተርበዋል። ረሃብ ሃይማኖት አይለይም፣ በሽታ ሃይማኖት አይለይም። ስለዚህ በጣም የበለጠ ችግር እያለብን እኛ ግን እዚህ ተጠምደናል። ሰይጣን ነው ይሄን የሚያደርገው፣ የሁላችንም ጠላት የሆነ ሰይጣን። ስለዚህ ኡስታዝ አርአያ ኑን ሁላችንም ነው ያሉት። ሁላችንም አርአያ ኑን፣ ይሄ መነጋገራችን ይቀጥል። የሆነ ነገር መፈንዳት የለበትም እንድንናገር። በወርም አንዴ ይሁን በ15 ቀንም አንዴ ይሁን እንዲህ እየተነጋገርን ተቀራርበን ሁላችንም ሙስሊሙም ክርስቲያኑም ተቀራርቦ የሚመሰጋገንበት ስለ ሀገሩ የሚያወራበት የታመሙ ሰዎችን የምንጠይቅበት ነገሮች እንዲመቻቹ ብናረግ መልካም ነው ብዬ አስባለሁ። ኡስታዝ አቡ ፈውዛ በጣም ያለኝን አክብሮት በዚህ አጋጣሚ መግለጽ እፈልጋለሁ። የልቤን ሀሳብ ነው የተነሳው በብዙ ቪዲዮዎች ላይ ከዚህ ቀደም ብዙ ጊዜ ለማንሳት ለማጋራት ስሞክር የነበረው ይሄ ነገር እንዳይፈጠርም ነበረ። ምናልባት እኔ አሁን እሳቸው ባነሱት ሀሳብ ላይ ደግሞ የራሴን የግል እንደው ከጠቀመ አንድ ማንሳት እንፈልጋቸው አራት ነጥቦች አሉኝ እና እንደው ብናደርግ ብዬ የማስበው በተለይ እዚህ ጋር 782 አካባቢ ሰዎች ትሰሙኝ ያላችሁ እና እንደው ሶሻል ሚዲያ ላይ ስንጠቀም ብናስታውሳቸው ወይም ደግሞ እኚህን ነገሮች ራሳችንን ሁልጊዜ ቪዲዮም ስንሰራ ላይቭም ስንገባ በየትኛውም እንቅስቃሴዎቻችን ላይ በዚህ በሶሻል ሚዲያ ፕላትፎርም ላይ በተለይ በተለይ የሃይማኖት ነክ ነገሮችን ስናደርግ እንቅስቃሴዎች ላይ ስንሳተፍ እኚህን ነገሮች በደንብ በብዛት ብናስተውላቸው ደጋግመን ብናስባቸው ብዬ የማስባቸውን ሀሳቦችን ማንሳት እፈልጋለሁ። የመጀመሪያው የሃይማኖት ልዩነትን መገንዘብ ያስፈልገናል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ እስልምና፣ ፕሮቴስታንት፣ ካቶሊክ ተብሎ ሃይማኖቶች ለስም ወይ ደግሞ ልክ እንደ ብሔር ወይ ደግሞ እንደ ሰፈር እንደ ክልሎች የተሸነሸኑ አይደሉም። ዶግማቲክ በሆኑ ጉዳዮች እጅግ በጣም በሚጻረር መልኩ የተለያየ የሃይማኖት ወይም ደግሞ ሃይማኖታዊ አስተምህሮችን የሚከተሉት። ይህንን ለምን ማንሳት ፈለግኩኝ? እንደው እዚህ ኡስታዝ አቡ ፈውዛም ስላሉ በእስልምናው ቤተ እምነት ያለው አስተምህሮ እና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያለው አስተምህሮ እጅግ በጣም ፍጹም ልዩ ነው። እኛ ቤት ጌታችን አምላካችን መድኃኒታችን ለስም አጠራሩ ክብር ይግባውና ተብሎ ይነሳል። አምላክ እንደሆነ እናስተምራለን፣ እንማራለን። በእስልምናው ዓለም ምናልባት ኡስታዝ አቡ ፈውዛም ስላሉ ያርሙኛል፣ ቅድምም እንዳልኩትኝ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን ይህን አምላክነቱን አይቀበሉ። ነብይ ነው ተብሎ ይነሳል። ስለዚህ እኔ አሁን ቅድም እንዳነሳሁት የሃይማኖት ልዩነትን መገንዘብ ያስፈልጋል ስል ሌሎች ቤተ እምነቶች ልክ የእኛን ቤተ እምነት አስተምሮ እንዲቀበሉ የማስገደድ መብት የለንም። የእነሱን ምናልባት እዛ ቦታ ላይ ከተገኘን ወይም የእነሱ ቪዲዮ እኔ ጋር ከመጣ የእነሱ ቤተ እምነት ምን ብሎ እንደሚያስተምር ነው እና የሚያስተምሩትኝ የእኔ ቤተ እምነት አስተምሮ ለምን ካላስተማሩ ለምን ካላሉ ብሎ ያዙ ይልቀቁኝ ማለቱ በፍጹም አስፈላጊም አይደለም፣ ተገቢም አይደለም። ስለዚህ መጀመሪያ ሶሻል ሚዲያ ላይ ስንመጣ የሚያጋጥሙን ቪዲዮዎች መካከል ከአስተሳሰብ፣ ከአስተምህሮ፣ ከአነጋገር፣ ከለዛ፣ ከላይ አንጻር ከኛ ተቃራኒ የሆነ ነገር ሊመጣ ስለሚችል እሱን መገንዘብ ያስፈልጋል ማለት ነው። አንድ በሁለተኛ ደረጃ እኔ ሁልጊዜ ማየት ማንሳት የምፈልገው አሁንም እዚህም ላላችሁት ማጋራት የምፈልገው የሃይማኖት ዓላማ ምንድን ነው? የሃይማኖተኛ ሰው ቪዲዮ የመስራት ውስጥ ዓላማ ምንድን ነው? እኔ በምሰራቸው ቪዲዮዎች፣ እኔ በማስተምራቸው ትምህርቶች ሌሎች ቤተ እምነት ውስጥ ያሉት እኛ ቤት ያሉትኝ በእኛ ቤተ እምነት ውስጥ ያሉትኝ ሰዎች እምነታቸው ጸንቶ ሰማያዊው ከሰማያዊት ቤተክርስቲያን ከሚስጥራት ተካፋይ እንዲሆኑ በቅዱስ ቁርባኑ ታትመው በንስሐው ጸድቀው ደግሞ ለሰማያዊት መንግስት ኢየሩሳሌም ተስፋ እንዲያደርጉ ለመንግስተ ሰማያት እንዲበቁ የማድረግ ትምህርትን አስተምራለሁ። ሌሎች ቤተ እምነቶችን ደግሞ የቢችሉ አሳምኜ የእኛ ቤተ እምነት አባል እንዲሆኑ ለማድረግ መጣው ቪዲዮ የምሰራው ላይቭ የምገባው ሃይማኖታዊ ትምህርቶችን ማስተምረው። አሁን እዚህ ጋር ነው እንግዲህ የሃይማኖት ዓላማው ምንድን ነው ብዬ ማንሳት የፈለግኩትኝ በሌላ ቤተ እምነት ውስጥ ያለውን ለምሳሌ
በእስልምና ቤት ያለ አንድ ሰው በእስልምና ቤተ እምነት ውስጥ ያሉትን ሰዎች እየሰደብን እያንቋሸሽን እንደውነት እስቲ የእውነት ወደ ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ሊመጡ ይችላሉ ወይ? በእስልምናው ዓለምም ያላችሁት ወንድሞቼ እኛን እየሰደባችሁ እያንቋሸሻችሁ እየዘለፋችሁ በእንደዚህ አይነት ወይ አስተምሮ በሚፈጸም ጊዜ እውነተኛ ተማርከን ወደ እናንተ እንመጣለን ወይ የሚሉን ሐሳብ ተሰውት ያስፈልጋል። ሃይማኖት በሁሉ ጊዜ እንደምለው ፍቅር ነው። በጭቅጭቅ በጥላቻውስ በንቀቱስ በመሰዳደብ ውስጥ የትኛውም ሃይማኖት ተሰብኮ ያውቅም መሰበክም አይችልም። ሃይማኖት የሰዎችን እኩልነት የሰዎችን ፍቅር ነው የሚያስተምረው። በኔ ፍቅር በኔ ትህትና ሌሎች ሰዎች ተማርከው ሃይማኖቱ የሰው ይምድነው ቤተክርስቲያን ምን በታስተምረው ነው እንዲህ ትሁት የሆነው እንዲህ ፍቅር የተላበሰው የሚለው ነገር ተመረው ከኔ ወደ ቤተክርስቲያን እንዲመጡ ማድረግ የሚቻለው በፍቅር ነውና የትኛውም ሃይማኖት አስተምህሮ ሚክሰጠው ሚከናወነው የሃይማኖት መራግብራት ሲሰጠው አይታችሁ ከሆነ ሁሉም በትህትናና በፍቅር ነውና ሶሻል ሚዲያ ላይ ግን ምናየው አሁን ለሃይማኖታችን ቀናይ የመሰለ ሌሎች ሃይማኖትን ምን ዘልፍ አካላቶች እነዛ አካላቶች ከኛ እንዲርቁ እንዲሻሹ የባሰ እንዲጠሉ ልክ ያልሆነውን የአመለካከት እንዲይዙ ያደርጋልና ሁሉ ጊዜ የሃይማኖት ዓላማ ምንድነው? ሃይማኖቴንስ በምን መንገድ ነው መግለጥ የምችለው የሚለው ነገር ላይ አስልቶ ወይም ደግሞ አድምቶ ማወቅ ያስፈልጋል። በሶስተኛ ደረጃ ደግሞ ማንሳት መፈልገው ሶሻል ሚዲያ ላይ ስንመጣ ውግንናችን ለማን ነው? አሁንኛ ሃይማኖት ሰዎች ነን። የሃይማኖት ሰው ደግሞ ጥቂትም ይብዛም ይነስም በዚህ ሶሻል ሚዲያ ላይ ቪዲዮዎችን እንሰራለን ላይቭ እንገባለን ሰዎችን ሰብስበን የተወሰኑ ሰዎችም ደግሞ እኛን ይከተሉናል። ውግንናችን ግን ለማን ነው? አሁን ብዙ ጊዜ የሚታየው ወይ ደግሞ የሚስተዋለው ጎራ ከፍለናል። እስላሙ ከእስላም ጋር ክርስቲያኑ ከክርስቲያኑ ጋር ያብርና ለእውነት ሳይሆን ለትክክለኛው ፍርድ ሳይሆን ማን ጥፋት እንዳጠፋ እየታወቀ ስህተት የሰራው ማን እንደሆነ እየታወቀ ሁልጊዜ የምንደግፈው ለምሳሌ ከኛ ቤተ ክርስቲያን አንድ ሰው ምናልባት ያሬድ ስህተት ቢያጠፋ ያሬድ ከኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ስለሆነ አብረው አላብርም። ይህ አግባብ አይደለም። ከእስልምና ቤተ እምነትም ስህተት ስትሰራ ባይ ከዛ ደግሞ እሷ ስህተት የእሷን ስህተት አውጥቼ የተናገርኩ ስለሚመስለኝ እሷን ማረሙ ለሌሎች አሳልፎ መስጠት ስለሚመስለኝ የእሷን ስህተት ደግፌ የምቆምበት አግባብ ይታያል። እና እዚህ ላይ ሁልጊዜ የሃይማኖት ሰው ለእውነትና ለእውነት ነው። ሃይማኖት እውነተኛ እንድንሆን ከአድማ ከክፋት ከምቀኝነት እንድርቅ እንደሚያስተምረን እንዲያ ሁልጊዜም ደግሞ እኛ ለእውነት መወገን ይገባናል ማለት ነው። አሁን ሰሞኑን አይታችሁ ከሆነ በቃ በሁለት ጎራ ተከፍለን ነው ስንጨቃጨቅ ይከረም ነው። እና ግን እውነት የቱ ጋ ናት ያሉ ጥቂት ሰዎች ደግሞ ዱላ ሲበረከትባቸው ነበር። እና ምናልባት እዚህ ሶሻል ሚዲያ ላይ ስንመጣ ውግንናችንን ለማን ነው የሚለውን ነገር በደንብ ማጽዳት ያስፈልገናል። እኔ ሶሻል ሚዲያ ላይ ስመጣ ለማን ነው መወግነው? እንደ የሆነ ኬዝ ቢፈጠር የሆነ ችግር ቢፈጠር ውግንና ለማን ነው? ለእውነት መሆን ያስፈልጋል የሚለው ነገር ላይ በደንብ እንድታስቡበት ፈልጋለሁ። የመጨረሻው እኔ በተለይ ለኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እዚህ ላይ ምናልባት ውይይታችን ከኡስታዝ አቡ ፈውዛ ጋም ያው እስልምና ሰዎችን በደንብ ስለምትኖሩ ለሁለቱም ቤተ እምነት ሰዎች ቪዲዮ ለምንሰራ ሰዎች መንገር የምፈልገው አስተውላችሁ ከሆነ መምህራኖችም እንዲሁም ኡስታዝ አቡ ፈውዛም በእስልምና ቤተ እምነት ያላችሁ ሰዎች የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ምዕመናንን እኔ ጥቂት የተወሰኑትን ነው ብለው ጸባጫሪ ቪዲዮ የሚሰሩትን አካላቶች ነው ብለው ይሄ በደንብ ይሰመርልኝ እና የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ምዕመናንን ያበሳጫችሁ ያናዳዳችሁ እየመሰላችሁ የምትሰሯቸው አንዳንድ ቪዲዮዎች አንደኛ ከአስተምህሮቱ ራሱ ከኢስላም አስተምህሮ ጋር ራሱ በፍጹም አይገናኝም። አይታችሁ ከሆነ ሰሞኑን አንድ እዚህ ግባ የማይባል ጥራዝ ነጠቅ እውቀት ያለው ልጅ እስልምናን አይወክልም እኔ በእርግጠኝነት ነው መናገር የምችለው ተነስቶ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ላይ የሰራውን ቪዲዮ አይታችሁታል። እና እኛን ለምሳሌ በአንድ ቪዲዮ ላይ አንድ ሰውን ሳይ ነበር እና በእስላም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እኮ ይቀበሉታል። አምላክ ነው ባይሉ ነብይ ነው ቢባልም ሎቶ ስብሐት ቢሉ በእንደዚህ አይነት ወይም እንኳን ቢቀበሉትኝ እነሱ ግን ክብር ሰጥተው ነው የሚናገሩትኝ። ምናልባት እዚህ ጋር ጥያቄ መጠየቅ ስለምፈልግ ምናልባት ኡስታዝ እየሰሙኝ ከሆነ ቢያርሙኝ ደስ ይለኛል። እሺ፣ መምህር ዲያቆን ማቴዎስ አመሰግናለሁ።
ያው ከጠየቅኩት ጥያቄ አንፃር በመጀመሪያ ያው ልዩነት አለን። አዎ በጣም ሰፊ ልዩነት አለን። ኢሳ አለይሂ ሰላም የአላህ ሰላም በሱ ላይ ይሁንና የመርየም ልጅ ነው፣ የአላህ ሰላም በሷ ላይ ይሁን። እኛ ጋር ያው ነብይ ብለን ነው የምንለው። ነገር ግን በእናንተም ሆነ በየትኛውም እምነት ስሙ ተጠርቶ ወይ ደግሞ እናንተ ልክ ክርስቶስ እንደምትሉ